sich dabei behandeln. ለምን ከለከልን ብሎ ይችላል
comanda sus llegando bonita vaina su sentido para traer de mosqueta a esta chula mosca su vaina cuando le hago un grito che esa tuacho de que tiene un verbinador de mal con el tuacho de hasta que moro su tal de mal con el tuacho pensar que va a su mas tuacho no ahora me echará en la en la guitarra ወደ ወሎ ስንመለስ ለወሎ እንደዚህ ያለ ነገር ተልኮ በኋላ ተልኮ ወሎ የነበሩ ነገራት ይባላሉ እንካ እያሉ መቶ ብር መቶ ወዲያው በወሩ እራታ ኮርጌ ይመጣል ስህተቷቸው ናሉ ምስሌ እኔ ማንም ምስሌ እኔ ሲል ዋና ምስሌ እኔ ተብሎ ይጠራ በነበረው ነው በፊተኛው ጊዜ አሁን ግን ወረዳ ገዥ የቀረው ከሰላሳ ማለት ያለበት ምን ይሆንልሃል አንድ ሁኔታ ይፈጠራል አልጋዋራሽ ወደ ጎንደር በሄዱ ጊዜ መቶ ብር ያገኝ አልጋዋራሽ ሲመለሱ ወደ ሰላሳ ይባላል አልጋዋራሽ በጣም ያበሳቸዋል ወዲያውም በመጨረሻ እህትና
tavallo, una leggiata, c'è un pesabile, una leggiata, anche un cavolo era un caso, era io voglio tavacano. Pani, gdybym ja wiedział, a garę, że
ग्रेवी बसेर आसमास त्यो भन्दाखेरि मैले बाजामा क्वाले लाग्छ आसमास पायो फुल अनि यसो अनि यसो त अब सुक्रिय ግምጃ ቤቱ እኔ ንግድ የንግድ ክፍል ኪዳን ማድረግ ቲጭጠራ ፋሲል ቅጥሮ ደግሞ ፖስታ ቤቱ ማን ማንድ የሚኒስቴሮች እንደራሴዎች ተብሎ ከሚባሉ አራቱ ኤርትራውያን ያላንታ አይሆንም ምንት ብሎ ማለት
ለመረዳትም ለማስረዳትም ያን ደቂቃ ጊዜ ይሰጠኝ። መልካም General
coronel Nakanta Kata, Head of Officer of Intelligence, Skoras Malafaka Mutan, Head of Officer of Intelligence. Now, Federation, Tabula Tafarado, and he Head of Officer of Intelligence. No? Yeah. Federation. ¿Qué es eso?
ላይኛው ትግርኛ ተናጋሪ ነው ታችኛው ትግሬ ተናጋሪ ከዚህ ውጭ ምንም ሊኖር እሱ ግን አረብ ቋንቋ የሚናገር ካልሆናችሁ ብሎ እንትኑ የማስጨነቅና በእውነት አሁንም ቢሆን አረብኛ በኤርትራ እንደ ቋንቋ እንደ እንግሊዝኛ ፈረንሳይኛ ማወቁ ቋንቋ ማወቁ ተገቢ ነው። ትምህርት ቤትም ሊኖር ይችላል። አረብኛ ደግሞ የሚናቅ ቋንቋ አይደለም። እርት ያለ ክፍለ ዓለም የሚናገረው ቋንቋ ነው። እና ይሄ በደስታ ቋንቋ ይሁን ብሎ ማለት ለአንተም ይሁን ለባርካ ነው ለማን ነው ቋንቋ የሚሆነው? ሳያውቀው ግን አረብኛ ይሁንልን ተብሎ የሚደረገው ክርክር የዚያን ጊዜ በዚህ በጋዜጣችን ማትተነው ነበረ። በትግሬ ወይም በትግርኛ የተነጋገሩ ነው አረብኛ ይሁንልን ነው። እና አብሱርድ የሆነ በልክ ያልመጣ ነገር እና ብዙ ክርክር ተደረገ። ይሄ አንድ ባንዲራ ይሄ ነው። ሁለተኛ ባንዲራ ይልና አርማ ምናምን ይከተላል። እና ብዙ ነው ያጣላው። ትንሽ የኢትዮጵያ መንግስትም ድክመት አሳይቷል ይላል። እና አሜሪካን ነበሩ እንዴት እኮ ባንዲራ ባንዲራቺ በጣሊያን ጊዜም እንዲህ ሰው ሁሉ ሲያዘዋትራት የነበረ ወንድሞቻችን ከጣሊያን እየከዱ የመጡ የሞቱላት ባንዲራ መንግስትና ምስረ ሊግባቡ ሲሉ በመጨረሻው ልጃች ተላ ነበሩ ፕሬዚዳንት የምክር ቤቱና ከአምደ ሚካኤል ጋር ተስማምተው ባንዲራ ጊዜ ለሚለፍላቸው ብለዋሏቸው። ባንዲራ ጊዜ አሁን የኤርትራ ያለች ባንዲራ የኤርትራ ባንዲራ ኤርትራ ባንዲራ የተባለችው እንግዲህ እንደዚህ ሆነልህ። ብዙም ተጣልተው ነበር። እንዲ እኛ ለባንዲራችን እኮ ነው የምንከራከረው እንጂ ታዲያ ምንድን ነው? አንተ ሰው ነገ ጠዋት ብትሾው ነገ ይቀራል፣ ሁሉም ነገር ይቀራል። ባንዲራችን ግን እየተባለ ስንት ክርክር የተደረገበት የሆነ ሆነ ባንዲራ እና ያም ሆነ ሴፕተምበር 52 ተደረሰ እና ከዚህ እንደራሴ በሹሙ ተላኩ። እኔ ምንም አልነበርኩም እዚያን ጊዜ። በሹሙ ተላኩ። በመጨረሻው ማነው ስሙ እንግሊዞች ደግሞ ሲያስረክቡ የራሳቸውን ባንዲራ አውርደው የኢትዮጵያን ባንዲራ ነው የሰቀሉ። እንግሊዋ ኢትዮጵያ ገና አልተመሰረተም። ያ ባንዲራ ገና ምን ቀለም እንደሚሆን ምን ትስማለህ በፓርላማ እና በዚሁ ሆነ። በጣም በክርስቲያኖች በኩል አስቆጥቶ ነበር። በጣም እኔ ራስጌ ምናለምናቸውን ክርስቲያንን እንዴት ባንዲራ ግልጽ የሆነ ነገር ነበር። እንትን ተባለ። ደጃዝማች ተላ ናቸው ዳናይም ሲመጡ እሳቸው ናቸው መረብ ድረስ ወደው በኋላ ተሄደና ጃንሆይ አገሩን ጎብኝተው በሚመለሱበት ሰዓት እኔ ተጠርቼ እንግዲያውስ ምክትል እንደራሴ እውነት ነው ምነግርህ አለቀስኩ። ለምን እኔ በኤርትራ ተመልሶ አልፈልግም ተላና ራስ አንዳርጌ ነው ያለ አንዱ ነገር
ስለምን መስኩ የተለያየ ያ የምታስተዳደር ነው ምን ያስተላለፈ እንዲያው ነው እንዲያው ህጉ ላይ ኮንስቲቱሽኑ ላይ ፕሮኮንስቲቱሽኑ ምንድነው ያለው የማንም ስሙ የንጉሰ ነገስቱ እንደራሴ የመጀመሪያ ሰው ነው ቀጥሎ የኤርትራ መንግስት የሚያወጣ የኤርትራ ፓርላማ የሚወስናቸው ህጎች ለእንደራሴው ይላካል። ፌዴራል ነክ እንዳይሆኑ ይጠነቀቅ ማለት ነው። ፌዴራል ነክ የሆኑ የሆነ እንደሆነ በዚህ በዚህ ጠቅላዩም ፌዴራሲዮኑ ይነካልና ልመልሳችሁ ብሎ ሊመልስ ይችላል። የቀሩት ግን ያጸድቃቸዋል። የተቀበለ አዳቂ ነው። ቺፍ ኤግዚኪቲቭ ሲሾም መሀላውን የሚቀበል እሱ ነው። ይሁን ነው እና በዚሁ ሲሰራ ቆየ። አንዳንድ ከማነው ስሙ ተድላ ከጀነራል ከማነው ስሙ እንደራቸው ጋር ተጣልቶ እንደሆነ በገዛ ጠባዩ በገዛ ቸልተኝነት በማዛታቸው ነበር እንጂ በፍጹም የሚያጣላ ምክንያት ነው። ይልቅስ ደጃዝማች ተድላ ጉደታቸውን ላይ ነው ፓርላማውን ይንቁታል። የራሳቸውን ፓርላማ ይንቁታል። ሲጠራቸው ሲጠራቸው አይመጡ እንትን ሲሉ ሲጠራቸው አይመጡ አንዳንድ ጊዜ እሱን ኢንተርፔላንስ ባደረገ ጊዜ መልስ አይሰጡ ዝም ብለው ዘለው አዲስ አበባ ይመጣሉ። የነቀት ወንድና ገዛ ፓርላማቸው ደጋፊያቸውም ያለ ደጋፊያቸውም ከነበሩ ሰዎች የተጣሉ በራሳቸው ተዋል ነው እንጂ በመንግስት በኩል እኔ ምስክር ነኝ ይሄ ፌዴራሲዮኑን በሳቸው ጊዜ ፌዴራሲዮኑን ለማጥፋት ወይም እንትን የሚል አንድም ወይም ምስሌኔ ሊሾሙ ይከጅላቸው አራሳ ነበር። ግን ምን ባገባቸው ምን በወጣቸው። ምክንያቱም አንድም ምክንያት የለም። የቀረው ሁሉ በእጃቸው ነው። ብሄር ያሳይ ፖሩ በእጃቸው። እንዲያውም አሁን ኢንዱስትሪው የሚያቋቁመው ሰው አይደለም። ያንኑ ሰው የፌዴራል መንግስት ካልፈቀደለት የማይመጣ ከሆነ ምን ያጣላል? ያ ሰው እንዲያውም የፌዴራል መንግስት ነው ኑ እንትኑ ኢንቨስትድ አድርጉ ምንትስ እያለ የሚጋብ እና እንትን በእቃ አሁን ለማምጣት እንትኑ ፖሩ በእነሱ እጅ ነው። ጉምሩኩ በእነሱ እጅ ነው። በጉምሩክ ፓቨር ማድረግም የሚችለው የፌዴራል መንግስት ነው እንጂ የእንትን መንግስት ምንም የለው። መንግስት ምንም የለውም። እና እንት በኋላ እሳቸው የከረረ ጠዋለ የከረረ ከፓርለማ ፓርለማ ተቆጣ። ይሄ ሁሉ ደግሞ ምንም አላለም። በየጊዜው ማነሱ በየጊዜው የሚጠይቃቸው ነገር አይመልሱም። በየጊዜውም እንዴት ነው ይሄ ሰውዬ ብለው ሲቸግራቸው በኋላ መጨረሻ ምን አደረጉ? አሌራ ረአይ እናወርዳለን። አሌራ ረአይ ምንድን ነው? የምክር ቤቱ ፕሬዚዳንት እሱ ነው ተገን የሆነ በኋላ ይህንን ይጀምራሉ። ለእሱ ደግሞ ቀላል 68 አይደሉም፣ ግማሹ 34 ይሆናል። አንድ ሁለት ፕላስ ከተገኘ ከግማሽ በላይ ፕላስ ከተገኘ ፕሬዚዳንቱ ከስራው ነው የሚነሳው፣ ከምክር ቤቱ አይደለም። ከስራው ነሳውና ቀላል አለ እሱ ግን እንትን እያደረጉ ምስጢር አድርገው ይዙና
ወደ 40 የሚሆኑ ሲሉ አንድ ከታፊ ይገኛል ከነሱ ጋር ይፈርማል ግን ሄዶ ለደጃዝ ማስተር ደጃዝ ማስተር ለቦነት የሚያሳዝን ነገር ነው ይህ ከደረሱበት በቀላሉ ሊያፈርሱት ይችላል ምንድን ነው እነዚያን ሰዎች ምን አደረግኳቸው ነሳት ሰማሁ እንደዚህ ታደርጋላችሁ ብለው ለኦሪዮሊስቶችም ሆነ ለሌሎቹ ቢናገሩ ያፈርሱታል ወይም የአሊ ራድአይ ሰዎች ከዚህ ውጭ ናቸውና ኮሩ ሊያጎዱ ይችላል ሁለት ሶስት የአማጺያን ሰዎች ተርተው በሩ አትገኝም ቢሉ ያፈርሱ በደህና በለዛ ከያዙት የማይደረግ ነገር የለም ወይም ደግሞ ሶስተኛው ግን እዚያ አሊ ራድአይ ይነሳ አይነሳ ምንትስ ምንትስ ሁከት ይነሳል ለምን ያ የተጠቀሙበት አንቀጽ ምን ይላል? ምናልባት በአንዳንድ ምክንያት በምክር ቤቱ የሰው ደም የሚፈስበት ወይም ሰው የሚጎዳበት ውከት የተነሳ እንደሆነ ችፍ ኤግዜኩቲቭ ለሀያ ቀን ሊዘጋው ይችላል። አሁን ግን ምክንያት ሳይኖር ነገሩም ሳይነሳ በሩቅ ሳለ አትገቡ ብለው ይከለክሏቸው ሀያ ቀን ተባለ ምን አለ አቀን እኮ ነገ ተኝቶ ተባለ አስታገስ ናቸው በብዙም መንገድ ለምን ደግሞ እኔ ወዳጄ ናቸው ሰውየው እና በፍጹም አለኝ ደብዳቤዎች አሳያለሁ ከቶ ቀን አንዱ መጣለኝ የተባለ ይጠልኝ የነበረ እውነትም ነው ሰውየው በአገልግሎቱ እኔ ማወጣበት እንከን ስላልነበረ በማህበረሰቡ የሚያገለግሉ በጣም በቅንነት ጸሎት ሳይቀራቅር አድርግ ያለው ተድላ እንዲሆንልን ነው ማለት ነው። ጠባያቸው ወደ በኋላ ይቆይና ሀያ ቀን ያልፍ ደግሞ እንደገና አሁን እንደምልህ በብዙ መንገድ ሊያሻችል ሲችሉ ገና ሰላሳ በሀያ ቀን ዘግቸዋለሁ ይላል። ፊት አሳለፍ አላም ታገስን አርባ ቀን በተከታታይነት ግን በኮንስቲቱሽንም የለምና ለበላይ የፌዴሬሽን ጠባቂ ለመንግስቱ ተመደብ አቤት ላለ አለፉ መጡ አስር አምስት ክርስቲያን ምንትን ሆነው መጡ ተላም ተጠርቶ መጡ ቱ እሳ ቅብጭ ቅብጭ ሆነ በኋላ ሌላ ነገር መጣት ይገባቸው ነበር። ተላን መጣት ይገባቸው ነበር። ምክር ቤቱ ሶቨሬን ማንም እንኳን እሱ እኛ ምን እናድርገው አንችልና ሄዱ ስራቸው እንዲያውም ይሄ ሞኝ ከዚያም ወጥተው ደግሞ ተላ ምን ነው አያል አህያ ቢራገጥ ጥርስ አይሳብር አባቶች አባቶቼ ምን ትሉ ቶሎ ሊያስጠቅሱ ትችሉ ነበር። አልታደሉም ፈዘው ነበር መጠጥ ሲጋራ ሲሰኝነት አስዟቸው በዚህ ወንት ነው ያው ቀን ለውጠው እንዳይመጡ በአንድ አውሮፕላን ይመጣል። እነዚያን የሚቀበል ህዝብ ሌላ ነው ብላ አድርገው የመጡ ናቸው ተብለው ቲዮሪ እያደረጉ ይቀበሏቸዋል። በኋላ ናቸው እዚ አስመራ ማነው ኤርፖርት ሲደርሱ እንደተመታ ውሻ ብሎ እነዚህ ምን ልበል ከኤርፖርት ፒያሳ ድረስ መኪና እዛሉ ከሮችን አቆ ከወደ ላይ በመጨረሻ ሰኞ ተሰበሰቡ አሊ ራድአይን አስወቅ